Monster. B C Good. What's good? እንደምን አላችሁ? ዛሬ ኤነርጂ በቃ ኤነርጂ ዲኮኛል ምንም አላልኩም ቤት እኮ ቤት ነው ተኝቻለሁ ለማንኛውም እንኳን ወደ ቻናሌ መጣችሁ ለቻናሉ አዲስ ኮራችሁ ምድረን ተብቀው አዎ አንተ ጀለሲ ምድረን ተብቀው አዎ ያዩ ሻንቺ አንተ ወራንቺው አዲስ ኮራችሁ ሰብስክራይብ እና ላይክ አርጉ አሮዮቹ ደግሞ ላይ ቤተሰብ አባላቻችን ደግሞ አሮዮ ነው ማለትችሁ ያው ሚደረጉት ላይክ ነው ኮሜንት ማድረግ ነው ይሄን ያርግ ይሄን ያርግ by the way እንተነ ስፒከሩ እንተን ይፈናፈና ፊክስ አረጋዋለሁ ካን ለትንሽ ጊዜ መታገዝ ግን አለባችሁ ላይክ አንድ አራት ምናምን ቪዲዮ ምናምን ትንሽ ለትንሽ ጊዜዎች እና ይሄ ቻናል ልንቀይረዋለን በቅርቡ ማለት ይገራረም ኮንተንት እንጨማምብበታል እዛ አሁን ደግሞ ከዘፈኑ ጭ ሪአክት ላረጋ አስቤያለሁ so i think ቀጣይ ቪዲዮ የሚሆነው ብላይንድ ዴቲንግ ምናምን ኢትዮጵያ ብላይንድ ዴቲንግ አለ አይቻለሁ ቅድም ዩቲዩብ እንተኔ ላይ እሱን ሪአክት ላረጋዋለሁ ሚገርም አክቺ ያስቀኛል እኔ እውነትም ላይ ኢትዮጵያ ብላይንድ ዴቲንግ እንጂው ምን እንደሆነ አላውቅም ብቻ ስቃል እስቲ እናየዋለን እሱን አብረን በኋላ ሪአክሽናችን ነው ነው እና ከዛ በኋላ አዳዲስ ነገሮችን ሪአክት እናረጋለን ቪሎግ እንሰራለን ፕሮን ቀርቧል ዩ ኖ ኢትስ አ ግራጁዌሽን አለ ኢትስ አ ሎት ኦፍ ቲንግስ ማን እና በጣም እየጮኩ ነው እንዲሰማችሁ ስፒከር ቲንሽ እክል አጋጥሞታል ለዛ እና ለማንኛውም የዛሬ ቪዲዮአችንም የሆነው ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ ቢ ጋንግስ ቢት ጋንግስ ዩ ኖ ባለፉት የእንትና አርጊ ነው በጂሲጂዎች እና አሪፍ ነው እነዚህ ዘፈን አሪፍ ይሄ እንደዚህ ዘፈን ሪአክት ማድረግ ላቆም ነው አሪፍ ናቸው ሶ አዳዲስ አሪፍ የሆኑት ነገር ሪአክት አርገን ያሉትማ ማይሚስ ላይ ተንማና ቆር ሪአክት ማድረግ ይችላል እንደዛ አስቢያለሁ ኤኒዌይስ የዛሬው ልጄ በኃጢአተኛ ይላል የልጅ አሃ ልጄ ኦፍ ኮርስ እኛ ቻናል ላይ አዲስ አይደለም ከዚህ በፊት ገብቷል ሶ ቆይ አንዱ ማክሲ የልጄ መጨረሻ ዘፈን ምን ነበር ይሰማ ሪአክት አርኩ እንደ አላቅም ግን ቆይቻለሁ የልጄ ምን ይበን ሪአክት ካረኩ ሶ ኃጢአተኛ ዊ ኖ ልጄ ቢዝ ጎት እንደሆነ ጎት የሆነ ራፐር እንደሆነ በጣም አይሰራም አክቺ ስልቹ ነው ይመስል ልጄ ስልቹ ነሽ እንዴ ማለት አትሰራም እንደምጠብቅ እንደምፈልግ እየሰራ አይደለም አም ቢንግ ዴር ሲሪየስ እግዚአብሔር የሆነ እንዴት ነው አይ ዋንት ቱ ላይክ በጣም ብዙ አፕሎድ ነው ምክንያቱም ዩ ኖ ሳውንድ እና ግጥምክ በጣም ኢስ ዲፈረንት ባ ሎሽኑ ስትት እጁ ራሃመስላ ጋታ ተከመበ ቆይቷል ምን ይበት አቅስኮ ዲ ሶንግ ነው ገኝ ያው እኔ ምንም የማንንም ሳይድ ምናምን ይያስ ያው በቃ አፋኩት ልጅ በጣም የፈጠረና የዛሬው ቪዲዮውን ያለ ወላ ላብዛ በጣም ደስ ብሎኛል ዛሬ ለምዶና ላይክ ኮሜንት ሰብስክራይብ ማድረግ እንዳረሱ ወደ እንት ነው በእናት ወደ ቪዲዮን ገባለን 3 2 1 ሃላተኛ ክሊፕ የለውማ ኦኬ ሰማችኋል ያስባለው always ቢቱ ክሬዚ ነው የሚሆነው ካዚ የሆነ የውጪዎቹ ሳምፕል እየወሰደ ስለሚያመጣ ያ ዳስ ክሬዚ ላይ ነው የሚሆነው አኔ በስፒከር ነው ታና ጆሪ ይብቃ በጨለማ ይቀርታ ፖዛው በጨለማ ይሁን እዛ ነው ግን እስቲ ይማራው በጨለማ ይሁን በቀን ለካለው ሰማይ እንዴ ብለን ጀመርከው ታው ታው ግን ታው እሺ በደ ማገርማ ልጄ ምንድነው አሁን እዚህ ጋር መደባበቅ ጀመረ ነው ምንድነው ልጄ ብሮ ዋትስአፕ ምንድነው ምደብቀን እዚህ ጋር እንትና ገርማ ምን ማና ሄለን ገርማ ሄለን ሲጀምር ሄለን እኮ የድሮ ስም ነው አሁን በእኛ እድሜ ሆኖ ሄለን የሚባል ሰው አይደለም ሄለን ግን የድሮ ስም አሁን የድሮ ስሞች አሉ ከሴቶች ሄለን
ሰናይት መክሊት ምናምን ትባሉ አላችሁ አሁን በእኛ አርሚ ማለት አሚን ትኖር አላችሁ እኮ እኔ ምንም ይያልኩ አይደለም ደሞ ግን ይሁን የቆይ ቆይ ታለ ስሙሽ ናችሁ አክቹሊ እኮ ተመስገንም እኮ ቆየሰ እኔም የቆየስም ይጂ ነው እንደዚህ ማረጠው ግን ማናት ልጄ ምንድነው እንትና ግርማ ማለት ግርማ ቆይ እኔ ሰርች አረጋለሁ አንድ አይጂ በነጋሽ ላይ አይጂ ፎሎ ማድረግ እንዳረሱ ነው ስኪን ስጠጣ እንደ ጆሊ ጁስ ኦኬ ያፋጉ አሁን ዲፒ የገባ እስከዛ ድረስ ብዙ አጣ ሰርቻለሁ እንዳልደገመው ደግሞ በጣም ፈርቻለሁ ነገር ነው ያለው የሆነ ፓርት ላይ ነው የሚያርቆ ታለ ራይክስ አለኝ አለ የሆነ የሆነ the way he ይመቻል ታውቃ ወይ መጫሻ ላይ አውራው ዘንጭ ሶጣ ከቤት ማዘራይታ አለችኝ ፈነዳ ላይክ ዮነስ ነው ለምንድን ነው እኛ ስንዘንጥ ፈነዳም ትሉኝ አሃቤ ጉርምስ ጉርምስ ማለት አይ አንተ ጉርምስ በቃ ጉርምስ እንደ ጉርምስ ጉርምስ መጀመሪያ ወይ ሁለት ሌላ ነገር ላውራ ጉርምሳና ጎልምሳ ምንድን ነው ከ30 በላይ ነው አጎረምሳ ጉልምስና ነው ደሞ እኛ ላይክ አንተ ጉርምስ ሶ መጎርምስ ማለት ከ30 በታች እድሜ አይደለም አመጎርምስ ምንድን ነው መጎርምስ ብቻ እኔ ሁሉም ቤተሰቦች ናቸው አቤት ፍንዳታ በነዳ ማለት ነው ይላሉ አህያ አይደለሁም ድብድብ አላውቅም ሁሉ ነገር ብዬ ፈርቻለሁ አጥያተኛው አክቹሊ ነው ለምናገር ስና ደብይ ዘያ ቆንጆ አሪፉ ዘፈኑ አይደለም ከሰሯቸው አንፃር ስናየው ግን ምንም አይደለም ሶ ኦኬ ኦኬ የሆነ ዘፈን ነው አው ለኢንስቲቱት እንጂ ወራ ሀመስላል እንዳለው አይደለም ሌላም ዘፈን ነበር የልጂ በጣም ይገርመኝ አሊሺያ እሱ የልጂ ነው አልጂ የልጂ ባል አይደለም ብቻ አሪፍ ዘፈን ነው ያው ማለት አሪፉ ዘፈኑ አይደለም ገና አሪፉ ምንም አይል በቃ ቆንጂ ምንም አይል ሪአክት አርጎ ብሶ ስላለኝ ቼክ ላርጎ በሚለው ነው እና ልጅ ብዙ አፕሎድ አርጊ ማለት ብዙ ዘፈን መስራት አለብሽ በደንብ ላይ ኮንሲስተንሲ ኪፕ ማድረግ አለብሽ የምሬ ነው እኔ አም ናት ኢቭን ጆኪንግ የምሩነት እናውራ ከተባለ ከዚህ በጣም አሪፍ የሆነ ድምጽ አለ ብዬ አስባለሁ ድምጽህ እንዴት ነው እንዴት ቢሆን ጋራችሁ ብቻ የሆነ የራሱ ሳውንድ አለው ብዬ አስባለሁ የሆነ እንዴት ነው ዳዊ ዲሊቨር ሲያደርግ ብቻ እኔ የተሰማኝ ነው ማውራው እኔ ሪአክሽን ነው የምሰራው ሶ እኛ ጋር ደግሞ እነሱ ነው የምናውራው ለማንኛውም የዛሬ ቪዲዮአችን ይመስል ነበር በሌላ ቪዲዮ እስክንገናኝ ድረስ ቤተሰቦች ዊ አውት